ወርልድ ፋሚሊ ኢትዮጵያ በፈንታሊ ወረዳ ጋራ ዲማ ቀበሌ በ6 ሚሊዮን ብር ያስገነባውን ሁለገብ የልማት ማዕከል አስመረቀ። ማዕከሉ በአካባቢው ለሚኖሩ ከ3000 በላይ ሰዎች የተለያዩ አገልግሎቶችን ይሰጣል። ዝርዝሩ በጸገነት ይልማ ተዘጋጅቷል። ወርልድ ፋሚሊ ኢትዮጵያ የተባለው በጎ አድራጊ ድርጅት የተቋቋመው በውጭ ሀገር በሚኖሩ ሁለት በጎ አድራጊ ኢትዮጵያውያን ነው። ድርጅቱ በኦሮሚያ ክልል ፈንታሊ ወረዳ ጋራ ዲማ ቀበሌ 6 ሚሊዮን ብር በሆነ ወጪ ሁለገብ የልማት ማዕከል አስገንብቷል። ማዕከሉንም የጤና ጥበቃ ሚኒስትሩ ዶክተር ቴዎድሮስ አድሃኖም መርቀው ከፍተውታል። ይመኙሻል ሁለገብ የልማት ማዕከሉ ለአካባቢው ህብረተሰብ የትምህርት፣ የጤና፣ የተለያዩ የእደ ጥበብ ሙያዎችንና ሌሎችንም አገልግሎቶች ይሰጣል። የጤና ጥበቃ ሚኒስትሩ እንዳሉት ድርጅቱ እስካሁን በተለይም በጤናው ዘርፍ ያደረገው አስተዋጽኦ ከፍተኛ ነው። ወደፊት ለሚያከናውኗቸው የልማት እንቅስቃሴዎችም መንግስት አስፈላጊውን ድጋፍ እንደሚሰጥ ተናግሯል። የድርጅቱ ባለቤቶች ወይዘሮ እመቤት ቤኒንግሃምና አቶ ኢዮኤል ዮሴፍ እስካሁን ከጤና ጥበቃ ሚኒስቴርና ከክልል ጤና ቢሮዎች ጋር በመተባበር ግምታቸው 82 ሚሊዮን ብር የሚጠጋ የተለያዩ የህክምና መገልገያ መሳሪያዎችን ለጤና ጣቢያዎችና ሆስፒታሎች በእርዳታ እንደሰጠ ተናግሯል። አሁን ደግሞ በጋራ ዲማ ቀበሌ ውስጥ የሚታየውን የንጹህ መጠጥ ውሃ ችግር ለመቅረፍ ከክልሉ ሀብት መስሪያ ቤት ጋር በመተባበር የጥልቅ ጉድጓድ ውሃ ቁፋሮ ለመጀመር በዝግጅት ላይ ናቸው። በዚህም ከ3000 በላይ የሚሆኑ የአካባቢው ህብረተሰብ ተጠቃሚ ይሆናል። የድርጅቱ የኢትዮጵያ ተጠሪ አቶ ጌታቸው ተክሌም እንዲሁ ድርጅቱ የአካባቢውን ህብረተሰብ በተለያዩ የገቢ ማስገኛ ዘዴዎች እንዲሳተፉ የሚያስችል ስልጠና በመስጠት ገቢያቸውን ለማሳደግ ከፍተኛ ጥረት እየተደረገ መሆኑን ተናግሯል።